የእስራኤልና ምዕራጅ ጉዞና የሶላት ግደታነት የተሰኘ ይሆናል የዛሬው የአርብ ቀን ዲስኩራችን አርእስት ምስጋና ሁሉ በተከበረው መጽሐፉ አቂሙ ሶላተ ዘካ ዘካተ ወርካዑ ራኪዒን ላለው ለዓለማቱ ጌታ ለአላህ ይገባል የአንቀጿ ትርጉም ሶላትንም ደንቡን ጠብቃችሁ ስገዱ ዘካንም ስጡ ለጌታችሁም ከአጎንባሾቹ ጋር አጎንብሱ ማለት ይሆናል አጋድ የሌለው ብቸኛ አላህ እንጂ ሌላ የሚገዙት እንደሌለ መሰክራለሁ እንዲሁም ነቢያችን መሐመድ አለህ ሰላቱ ወሰላም የእሱ ባሪያና መልእክተኛ በመሆናቸውም መሰክራለሁ ጌታ ሆይ ዝነትህ ሰላምና በረከትህ በእርሳቸው ቤተሰቦቻቸው ባልደረቦቻቸውና እስከ በመልካሙ መንገድ ለተከተሏቸው ምናን ሁሉ ይውረድ ከዚህም በመቀጠል የእስራና ሚራጅ ጉዞዎች በፈጣሪ ስጦታዎችና አላህ አዘ ወጀል ይህን ህዝብ ከሌሎች ህዝቦች የለየባቸው በሆኑ በርካታ የጌታ ችሮታዎች የተሞሉ ነበሩ ከእነሱም እጅግ በጣም ታላቁ የባሪያዎችንና ባሪያዎችን ከጌታቸው ጋር የሚያገናኘውና የጌታ ቅን መምሪያ የሆነው የሶላት ግደታነት ነበር ነቢያችን አሌ ሰላት ወሰላም ጌታዬ በየቀንና ሌሊት የሚፈጸሙ አምሳ ሶላቱን ግድ አደረገብኝ ከዚያም ወደ ነቢዩ ሙሳ በወረድኩ ጊዜ በህዝብ ላይ ምን አደረገ በማለት ጠየቁኝ እኔም አምሳ ሶላት በማለት መለስሁኝ ተመለስ ጌታ እንዳቀልል ጠይቅ ምክንያቱም ህዝቦች እንግደታ መወጣት አይችሉምና አሉኝ ከዚያም እኔ በመመለስ ጌታዬ ሆይ በህዝቤ ያደረከውን ግደታ ቀልልኝ በማለት ጠየቅኩኝ አሉ ነቢያችን አለህ ሰላት ወሰላም ጌታቸው ስብሓን ወተላ በየቀንና ሌሊት የሚፈጸሙ አምስት ሶላቶች ናቸው ለእያንዳንዱ ሶላትም አስር ሶላት አለው ይህም አምሳ ሶላት ማለት ነው እስካላቸው ድረስ መመላለሳቸውን አላቆሙም ነበር በሚያራጅ ሌሊት ከሰባት ሰማያት በላይ የሶላት ግደታነት መደንገጉ የሶላት ደረጃ እጅግ የላቀ መሆኑና ያለውን ቦታ ከፍተኛ መሆኑን በግልጽ ያሳያል። ሶላት የአይን ማረፊያ የልብ ህይወትና የመንፈሶች ደስታ ምንጭ ነው እሱም እምነታዊ እርገት ሲሆን ሰዎች ከዓለማቱ ጌታ ጋር ለሚኖራቸው ቅርበት መወጣጫ መሰላላቸው ነው አላ ስብሓን ወተላ እንዲህ ይላል ስገድም ወደ አላህም ተቃረብ ነቢያችን ሰለ ላሁ ሌ ወሰለም እንዲህ ይላሉ አንድ ባሪያ ከጌታው ጋር በጣም ቅርብ የሚሆነው በግንባሩ በሚደፋበት ጊዜ ነው እንዲሁም በሌላ ሀዲስ እንዲህ ይላሉ አደራን በግንባር መደፋትን አብዛ ምክንያቱም አንተ አንድ ጊዜ በግንባርህ መደፋትን አትደፋም በሱ አላ አንድ ደረጃ ከፍ የሚያደርግህና ከአንተም አንድ አጢአትን የሚሰርዝልህ ቢሆን እንጂ ማለት ነው በሚራጅ ጉዞ ሶላት ግድ መደረጉ በዚህ ያዘን አመት የሚል ስያሜ በተሰጠው አመት በርካታ ፍተናዎች ከተዳረጉ በኋላ ለነብያችን ስለ ላሁ አለ ወሰለም የተቸረ የጭንቀት ማስወገጃ ስጦታ ነው ይህም ስግደት ቀልብን የሚያረጋጋ ልብን የሚያሰፋ አይንን የሚያረጋ መሆኑን ያመለክታል ሶላት በችግር ጊዜ አጋዥ እንዲሆን ከአላህ ስብን ወተላ ለሰዎች የተቸረ ስጦታም ነው አላህ ስብን ወተላ እንዲህ ይላል እናንተም አንተም በሚሉት ነገር ልብ የሚጠብ መሆኑን በእርግጥ እናውቃለን ጌታንም ከማመስገን ጋር አጥራው ከሰጋጆቹም ሁን እውነቱም እስከሚመቃመጣ ድረስ ጌታህን ተገዛ እንዲሁም በሌላ አንቀጽ እንዲህ ይላል በመታገስና በሶላትም ተረዱ ነቢያችን ስለ ላሁ አለ ወሰለም ደግሞ እንዲህ ይላሉ ሶላት ለእኔ የአይነ ማረፊያ ተደርጎልኛል እሳቸው አለ ሰላት ወሰላም ቅርሳቸው አላ ይውድድና ለቢላል ይሉ ነበር ቢላል ሆይ ለሶላት ጥሪ አድርግ በእሱ ማሳርፍ አላህ አዘወጀለ ከ መሀመድ ህዝብ ስግደትን ማቃለሉ ለፍጥረታት ያለውን እዝነት ምሉእነት የሚያሳይ ለዚህ ህዝብ የሰጠው ህግ በእርግጥ የተለየ ወይንም በገርነት የተለየ ሰቀቀንና ስቃ የሌለበት መሆኑ መረጃ ነው አላ ስብሓን ወተላ እንዲህ ይላል አላ ነፍስን ከችሎታ በላይ አያስገድዳትም እንዲሁም በሌላ አንቀጽ አላ በእናንተ ገሩን ነገር ይሻል በእናንተም ችግርን አይሻም ነብያችን ስለ ላ ለ ወሰለም ደግሞ እንዲህ ይላሉ ሃይማኖት ገር ነው እንዲሁም በሌላ ሀዲስ እንዲህ ይላሉ አላ አስጨናቂና አስቸጋሪ አድርጎ አላከኝም ነገር ግን አስተማሪና አግሪ አድርጎ ልኮኛል ምስጋና ሁሉ ለዓለማቱ ጌታ ለአላህ ይገባው የእዝነት ምረትና ሰላሙ በነቢያችን ቤተሰቦችና ባልደረቦቻቸው ላይ ይውረድ ሶላት ሰዎች ወደ ጌታቸው የሚያስተላልፉት የምስ ጥሪ መሆኑ ፈጽሞ ጥርጥር የለበትም ነቢያችን ለ ላሁ ለ ወሰለም እንዲህ ይላሉ አላህ አዘ እንዲህ ብሏል ሶላትን የመክፈቻ ምዕራፍን ማለት ነው ከእኔና ከባሪያ መካከል ወደ ሁለት ከፍያት አለው ባሪያይም ለባሪያይም የጠየቀውን አለው አንድ ባሪያ አልሐምዱሊላህ ረቢልዓለሚን ባለ ጊዜ አላህ ስብሓን ወተላ ባሪያ መሰገነኝ ይላል እንዲሁም አራህማን ራሒም ባለ ጊዜ አላህ ስብሓን ወተላ ባሪያ ያሞገሰኝ ይላል ከዚያም ማሊክ የውሚዲን ባለ ጊዜ አላህ አዘ ወጀለ ባሪያዬ አወደሰኝ ይላል

ጠባይን በማስተካከል በመልካም ምግባር በመታነጽ ዘርፍ አስደናቂ ተጽዕኖ ያለው መሆኑ እንደዚሁ ጥርጥር የለበትም አላ ስብን እንዲ እንዲህ ይላል ሶላትንም ደንቡን ጠብቀህ ስገድ ሶላት ከመጥፎ ነገርና ከሚጠላ ነገር ሁሉ ትከለክላለችና ስግደትን በትክክል የሚያደርስ ሰው ውሸታም አምታች አታላይ ክህደተኛ በጀርባ የሚያጠቃና ቃሉን የሚበላ ሰው ሊሆን ከቶ አይችልም ይልቁንም የአላህን መመሪያና ህግጋት መሰረት አድርጎ በምድር የሚንቀሳቀስ መልካም ምግባርና መልካም ሴት ይሆናል ጌታችን ሆይ እኛና ዝርያዎቻችንም ደንብን ጠብቀን ሰላት የምንሰግድ አድርገን ጌታችን ሆይ ጸሎታችንንም ተቀበል አሚን